ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ሰማልን ሲግዚአብሔርና መስግኑት በቸርነቱ በካህሊነቱ በመህረቱ የሚጠብቀን አምላካችን የማያንቀላፋ ጌታችን የማይተኛ እረኛችን ክብር ምስጋና ለሱ ይሁንልን። እውነት ነው የእግዚአብሔር ቸርነት ካልበዛልን የእግዚአብሔር ምህረት ባይበዛልን ኖሮ የእግዚአብሔር ይቅርታ ባይበዛልን ኖሮ ማን እዚህ የምህረት አደባባይ ይቆም ነበር? ስለዚህ በቸርነቱ ስለተጠበቀን በምህረቱ ስለተጠበቀን ስሙ የተመሰገነ ይሁንልን። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ የምናገኘው ኃይለ ቃል ነው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል ወይም ይወስዳል። መድኃኔዓለም ኢየሱስ ክርስቶስ በዘመነ ሥጋዌ በነበረበት ጊዜ ካስተማራቸው ትምህርቶች አንዱ ስለ ነቢያትና ስለ ዋጋቸው ነው። ስለ ነቢያትና ነቢያትን ስለሚከተሉ ነው።
ና በቅዱስ ማቴዎስ ወንጌል ምዕራፍ 10 41ኛው ቁጥር ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል ወይም ይወስዳል ይላል። ኢየሱስ ክርስቶስ ነው የተናገረው። በዘመነ ስጋው የነበረበት ጊዜ በሚያስተምርበት ወቅት ይህንን ቃል ተናግሯል። ነቢይ ማለት ሐላፊያትን መጻኤያትን የሚተነብይ ያለፈውን የሚያውቅ የሚመጣውን የሚተነብይ ማለት ነው። ምን ማለት ነው አልኳችሁ? ነቢይ ማለት ያለፈ ነገር የሚያውቅ የሚመጣው ደግሞ የሚተነብይ የሚረዳ የተናገረውን ቃል የማይቀር ነቢይ ማለት ይሄ ነው። ና ኢየሱስ ክርስቶስ ደግሞ ምን አለ? በሐላፊያት በመጻኤያት ስላለፈው ነገር የሚናገሩ ስለሚመጣው ነገር የሚናገሩ የሚተነብዩ ስለነሱ ዋጋ ሊያገኝ የሚችለው ባስተማረበት ጊዜ ነቢይ የነብይነቱን ስራ ነቢይ የነብይነቱን ቃል ተቀብሎ የሚያከብር የሚሰማ የነብዩን ዋጋ ያገኛል። ነብይ ይሆናል አይደለም ያለው? የነብዩን ዋጋ ያገኛል ነው። ነብይ ይሆናልና የነብዩ ዋጋ ያገኛል አይገናኝም። የነብዩን ዋጋ ያገኛል ቃሉን ሰምቶ ተግባራዊ የሚያደርግ ከሆነ ነው ያለው። አሁን በያዝነው ወቅት የነቢያት ጾም ይባላል። የምን ጾም ይባላል? ለዚህ ነው መጥቀስ የፈለኩት። የነቢያት ጾም ስለሆነ ነው። የማን ጾም ስለሆነ? ነቢያት የጾሙትን ጾም የሚጾም የነቢያትን ዋጋ ያገኛል። ነቢያት ያመሰገኑትን አምላክ የሚያመሰግን ነቢያቶችን ያከበረ ያከብራቸዋል። ነቢያት የሰበኩለትን ጌታ የሚያመሰግን ነቢያት በገቡበት ይገባል ማለት ነው። ነቢያት የሚባሉት እንግዲህ በመጽሐፍ ቅዱስ አበይተ ነቢያትና ደቂቀ ነቢያት እየተባሉ የሚጠሩ አሉ። ስለ አምላካችን ስለ ኢየሱስ ክርስቶስ ሰው መሆን ከሰማይ መውረድ ከድንግል መወለድ በመስቀል ላይ መዋል ስለ መሰቀሉ ስለ መገረፉ ስለ መቸንከሩ ከተገረፈ ከተሰቀለ በኋላ ደግሞ ስለ መሞቱ ከሞት ባሻገር ሙታንን ሕያዋን አድርጎ ሞትን በሞቱ ገድሎ ሙታንን ሕያዋን አድርጎ ትንሣኤን አብስሮ እንደተነሳ እንዳረገ ዳግም እንደሚመጣ የተናገሩ ነቢያት የነሱን ትምህርት ተቀብሎ የሚያምን ዋጋውን ያገኛል። የነቢያት ዋጋ ያገኛል። ነቢያት ስለ ክርስቶስ ስለተናገሩ፣ ነቢያት ስለ ክርስቶስ ስለመሰከሩ፣ ነቢያት በጽኑ አለት እንደ ተመሰረተ ቤት ሳይነቃነቁ ካሉበት ዓላማ ወደ ኋላ ሳይሉ ወደ ግራ ወደ ቀኝ ሳይሉ ኢየሱስ ክርስቶስ አምላክ ነው ብለው በነገስታት ፊት መስክረው ሰይፍ ሳይፈሩ ጎራዴ ሳይፈሩ እንደ ሽንኩርት የተቀረደዱ በሰይፍ የተመተሩ እነዚህ ነቢያት መጨረሻቸው ምንድነው ስንል ለጊዜው ገነት ኋላ መንግሥተ ሰማያት። እነዚህን እውነተኞች ናቸው። ስለ ክርስቶስ የመሰከሩ ናቸው። እነ ቅዱስ ኢሳይያስ፣ እነ ቅዱስ ኤርሚያስ፣ እነ ቅዱስ ሕዝቅኤል፣ እነ ቅዱስ ዳንኤል፣ እነዚህን የመሳሰሉት ነቢያት ፈኑ እዴከ እማርያም ወና አድህነነ፣ አቤቱ ጌታ ሆይ የወደቀውን አዳም ከወደቀበት ታነሳ ዘንድ እባክህ ፈኑ እዴከ ማርያም፣ ከላይ ከአርያም ከሰማይ ፈኑ እዴከ፣ አንድያ ልጅህን ላክና አድነን። አዳም ጮሆ ጮሆ ሊያድነው የሚችል ሌላ የለም፣ አንተ ብቻ ነው የምታድነው፣ አዳኝ ኢየሱስ ክርስቶስ ብቻ ስለሆነ ናና አድነው ብለው ሲጸልዩ የነበሩ ፈኑ እዴከ፣ አንድያ ልጅህን ና አድነው፣ የወደቀ አዳምን ና ከወደቀበት አንሳው። የወደቀ ነገር በክንድ ነው የሚነሳው። እነ ታሰት
በጃር ለሚነሳው አዳም ከወደቀበት ቦታ ያነሳው ወልደ አብ ወልደ ማርያም ድንግል ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ይሁን። እንዲህ ብለው የተናገሩ ነቢያት ናቸው። ፈኑ ዲከ እጅህን ላክ ወልደ ኢየሱስ ክርስቶስን ማለታቸው ነው። ወናድህነን ናናድህነን መታድህነን ብለው የተናገሩ ነቢያት ናቸው። ታዲያ ቅድስት ቤተ ክርስቲያናችን አዳምን እንዲያድን ከወደቀበት እንዲነሳ ሲለምኑ ሲማጸኑ የነበሩት ነቢያት ናቸውና እነዚህን ቅዱሳን ብላ ትጠራቸዋለች። መጥራት ብቻ አይደለም ቅዱሳን ብላ ታከብራቸዋለች። ማክበር ብቻ አይደለም ጽላት ቀርጻ በስማቸው ትለምናለች። በስማቸው ምን ታደርጋለች? አምላከ ሙሴ፣ አምላከ ዳንኤል፣ አምላከ ኢሳይያስ፣ አምላከ ኤልያስ፣ አምላከ ሕዝቅኤል እያለች ቤተ ክርስቲያን በስማቸው ትለምናለች። የቤተ ክርስቲያን ልጆች በእነዚህ ቅዱሳን ስም ይማጸናሉ፣ ይለምናሉ ፈጣሪያቸው ይቅርታ እንዲያደርግላቸው። ለምን? ነቢያት እሱን ለምነው ስላላፈሩ፣ እሱን ለምነው ስለሰማቸው፣ እሱን ለምነው በነገስታት ሞተው ስላልቀሩ። ነቢያትን የሚቀበል የነቢያትን ዋጋ ያገኛል። ነቢያትን የሚያከብር የነቢያትን ክብር ያገኛል። አስቀድሞ የተቀበላቸው እሱ ስለሆነ ማን ስለሆነ በረከቱ ይደርብን። ኤርሚያስን እንዲህ ነበር ያለው፣ ሐረይኩከ እምከርሰ እምከ፣ ገና ከማህፀን ከእናቱ ሆድ ሳለ የመረጥኩህ እኔ መረጥኩህ አለው። የሾማቸው ጌታ ነው፣ የመረጣቸው ጌታ ነው፣ ያከበራቸው ጌታ ነው፣ የተቀበላቸው እርሱ ራሱ ባለቤቱ ነው። ኤርሚያስ 1:5 ላይ ተመልከቱ፣ መርጫለሁ ቀድሻለሁ ብሎታል። ስለዚህ ስላከበራቸው በዚህ ከህዳር 15 ጀምሮ የምንጾመው የነቢያቱ ጾም፣ ነቢያት የጾሙት ለምንድን ነው ስንል፣ ጌታ ወይ እባክና ተወለድ፣ አዳምን አንሳው፣ ከወደቀበት ይነሳ፣ አዳም ደቋል፣ አዳም ሞቷል፣ ሕያው አድርገው። ሕያው ሆኖ የፈጠርከው ፍጡር ሟች መሆን የለበትም። ሞትን በሞት ግደልለት፣ በሞት አስወግድለት፣ ሕያው አድርገው። እባክ ጌታ ወይ ፈኑ ወዴከ ማርያም፣ ናና አንድያ ልጅህን ልከህ አድነው እያሉ ሲማጸኑ ሲለምኑ የነበሩ ነቢያት ናቸው። የነቢያት ቃል ሰምቶ አምላክ መጥቶ በማኅፀነ ድንግል አድሮ ተወልዶ አዳምን አዳነው። ክብር ምስጋና ለአምላካችን ይሁን። የነቢያቱን ዋጋ እንድናገኝ አምላካችን እግዚአብሔር ይርዳን። ሰላም ለኢትዮጵያ